ሰላም ይቃና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች። የኢትዮጵያ መንግስትና የህወሓት ቡድን በቋሚነት ተኩስ በማቆም የሰሜን ኢትዮጵያን ጦርነት ለመቋጨት ስምምነት ተፈራረሙ። ከባለፈው ሳምንት ማክሰኞ ጀምሮ በአፍሪካ ህብረት የተመራ የሰላም ውይይት በደቡብ አፍሪካ ፕሪቶሪያ ሲያካሄዱ የቆዩት ሁለቱ ተፋላሚ ወገኖች ከስምምነቱ ላይ መድረሳቸውን ዛሬ የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጉን ኦባሳንጆ አስታውቋል። ስምምነቱን በኢትዮጵያ ወገን የጠቅላይ ሚኒስትሩ የደህንነት አማካሪ ሬድዋን ሁሴን፣ ከህወሓት ወገን ደግሞ የቡድኑ ቃል አቀባይ ጌታቸው ረዳ ፈርመው ሁለቱ ወገኖች ስምምነቱን የተፈራረሙት የሰሜን ኢትዮጵያው ጦርነት 2 አመት ሊሞላው አንድ ቀን ሲቀረው ነው። ስምምነቱን ከመፈራረማቸው በፊት የኢትዮጵያ መንግስትና የህወሓት ቡድን የጋራ መግለጫ አንብበዋል። መግለጫው 2 ገጽና 12 አንቀጾች ያሉት ሲሆን ተኩስ አቁም እንዲኖር፣ የኢትዮጵያ ሉዓላዊነትና የይዞታ አንድነት እንዲጠበቅ ለመስራት ከስምምነት መደረሱን ያትታል። በተጨማሪም አምባሳደር ሬድዋን ከፊሉን መግለጫ ባነበቡበት ወቅት ኢትዮጵያ አንድ መከላከያ ሰራዊት ብቻ እንዳላትና የመንግስትን የደህንነት ሁኔታ ከግምት ውስጥ ባስገባ መልኩ የህወሓት ተዋጊዎች ትጥቅ መፍታት፣ ወታደራዊ እንቅስቃሴ ማቆምና መልሶ መቀላቀል መርሃ ግብር ላይ ከስምምነት መደረሱን አመልክተዋል። አምባሳደር ሬድዋን አክለውም ህገ መንግስታዊ ስርዓት በክልሉ እንዲመለስና የፖለቲካ ልዩነትን ለመፍታት መዋቅር እንዲኖር እንዲሁም የሽግግር ፍትህ ፖሊሲ መዋቅር በመዘርጋት ተጠያቂነት፣ እውነትና እርቅ እንዲሰፍን ከስምምነት መደረሱን ገልጸዋል። በተጨማሪም የመሰረተ ልማት አገልግሎት እንዲመለስ፣ ሰብአዊ እርዳታ እንዲሰጥ፣ ፕሮፓጋንዳ እንዲቆምና የዲፕሎማቲክ ማህበረሰቡ በጦርነቱ የደረሰውን ውድመት መልሶ ግንባታ እንዲያግዝ ከስምምነት መደረሱ ተገልጿል። የሰላም ውይይቱን ያስተባበሩት ኦባሳንጆ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የአፍሪካ ህብረት መማክርት አባልና የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ፕምዝሌ ምላምቦ ንጉካ መሆናቸው ይታወቃል። የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ቴት፣ የአሜሪካ አቻቸው ማይክ ሃመርና የምስራቅ አፍሪካ የልማት በይነ መንግስታት ዋና ጸሐፊ ወርቅነህ ገበየሁ በታዛቢነት ተሳትፈዋል። አብዛኞቹ የውይይቱ አስተባባሪዎችና ታዛቢዎች ስምምነቱን አስመልክቶ ንግግር ያደረጉ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የተነበበው መግለጫ የስምምነቱን በጣም አጠቃላይ ይዘት ያስረዳ እንደሆነና ስምምነቱ ግን ዝርዝር ያለው እንደሆነ ጠቅሰው ዋናው ቁም ነገር የስምምነቱ ትግበራና ስለ ትግበራው የሚደረግ ክትትል እንደሆነ አስምረውበታል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። በእስራኤል አጠቃላይ ምርጫ የቀድሞ የሀገሪቱ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እየመሩ መሆኑ ተነገረ። በሀገሪቷ በአራት አመት ጊዜ ውስጥ ለአምስተኛ ጊዜ እየተካሄደ ባለው ምርጫ ኔታንያሁ ወደ አሸናፊነት መቃረባቸውን መራጮች ድምጽ ሰጥተው ሲወጡ በሚገኝ መረጃ መሰረት የተጠናቀሩ የዳሰሳ ሪፖርቶች ዛሬ አመላክተዋል። የቅድመ ውጤት ዳሰሳ ሪፖርቶቹ የየሽ አቲድ ፓርቲ እጩ የሆኑት የአሁኑ ጠቅላይ ሚኒስትር ያይር ላፒድን በሁለተኛነት አስቀምጠዋል። እስራኤልን ለረጅም አመታት በመምራት ቀዳሚ የሆኑት ኔታንያሁ ከወራት በፊት በተካሄደ ምርጫ በያይር ላፒድ መሪነት በተወከሉ ጥምር ፓርቲዎች ተሸንፈው ስልጣኑን መልቀቃቸው ይታወሳል። እንደ ዳሰሳ ሪፖርቶቹ ግምት ኔታንያሁ ካሸነፉ ፓርቲያቸው ሊኩድ ቀኝ ዘመም ጽንፍ ጥምር መንግስት ሊመሰረት ይችላል የሚል ግምት ተቀምጧል። ኔታንያሁ ለደጋፊዎቻቸው በኢየሩሳሌም ዛሬ ማለዳ ባደረጉት ንግግር በተጨማሪም ኔታንያሁ የመጨረሻውን ውጤት ባናውቅም ውጤቱ ከዳሰሳ ሪፖርቶቹ ጋር ተመሳሳይ ከሆነ ብሔራዊ መንግስት መሰረታለሁ ብለዋል። ዋንኛ ተቀናቃኛቸው ጠቅላይ ሚኒስትር ላፒድ በቴላቪቭ ለደጋፊዎቻቸው ባደረጉት ንግግር ግን ምንም የተወሰነ ነገር የለም፣ በትግስት የመጨረሻውን ውጤት እንጠብቃለን ብለዋል። እንደ ዳሰሳ ሪፖርቶቹ ከሆነ በሁለቱ ተቀናቃኞች መካከል እስካሁን ያለው ልዩነት በጣም ጠባብ ነው። የውጤቱ ልዩነት ጠባብነት እንዲሁም በቀደምት ምርጫዎች እንደተስተዋለው በመጨረሻ ሰዓት ቆጠራ ወቅት የሚመጡ ልዩነቶች የምርጫውን ውጤት ሊቀይረው ይችላል። የንግድ ባንኮች ከሚያበድሩት አጠቃላይ ገንዘብ 20 በመቶውን በሚስተካከል መጠን የመንግስት የግምጃ ቤት ሰነድ እንዲገዙ የሚያስገድድ አዲስ መመሪያ ወጣ። ባንኮቹ በአምስት አመት ውስጥ 9 በመቶ ወለድ ታስቦ ገንዘቡ የሚመለስላቸው ይሆናል። አሁን ለተቀማጭ ገንዘብ የሚከፈለው የወለድ ምጣኔ 7 በመቶ ነው። በኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተፈርሞ የወጣው ባለ 6 ገጽ መመሪያ ከትላንት አንስቶ ከኢትዮጵያ ልማት ባንክ ውጪ በሁሉም ባንኮች መተግበር ጀምሯል። ብሔራዊ ባንክ ከ3 አመት በፊት የግል ንግድ ባንኮች ተበዳሪዎች ከሚያቀርቡት እያንዳንዱ ብድር 27 በመቶውን አስልተው ቦንድ እንዲገዙ የሚያዘውን ከ11 ዓመት በፊት የወጣ መመሪያ ማስቀረቱ ይታወሳል። የግምጃ ቤት ሰነድ መንግስት ዋስትና የሚሰጥበት የአጭር ጊዜ የብድር ሰነድ ሲሆን ለመንግስት ወጪዎች የገንዘብ አቅርቦት ማግኛ ዘዴ ነው። በገንዘብ ሚኒስቴር 2009 ዓ.ም ላይ የወጣው የመንግስት ብድር አስተዳደርና ዋስትና አሰጣጥ መመሪያ መንግስት የበጀት ጉድለቱን ለመሸፈን የመንግስት ግምጃ ቤት ሰነድን በመሸጥ ሊጠቀም ይችላል ይላል። የዘንድሮ የፌዴራል መንግስት በጀት 787 ቢሊዮን
ቢሊዮን ብር ሲሆን ከሀገር ውስጥ የገቢ ምንጮችና ከውጭ እርዳታ 477.7 ቢሊዮን ብር እንደሚሰበሰብ ተገምቷል። ነገር ግን የበጀት ጉድለቱ 308.8 ቢሊዮን ብር እንደሆነና ከዚህ ውስጥም 266 ቢሊዮን ብሩን ከሀገር ውስጥ ብድር ለመሸፈን መታቀዱን በፓርላማ የቀረበው የበጀት ሪፖርት ያመለክታል። ባለፈው አመት በተመሳሳይ ባንኮች ከአመታዊ ብድራቸው 1% ከልማት